The Voice of America. በቀለም ወለጋ ዞን ደምቢዶሎ ከተማ ውስጥ ትናንት ማክሰኞ ማምሻው ላይ ከመንግስት ኃይሎች በተተኮሰ ጥይት የሁለት ሰዎች ህይወት ማለፉን የከተማዋ ነዋሪዎች ገለጡ። ያንደኛው ወጣት ወላጅናት ቀደም ሲል እንዳሰማነው ልጄ አስከሬን ላይ ጥለው ደበደቡኝ ይላሉ። የኦሮሚኛ ክፍል ባልደረባችን ትጁቤኩ ሳይያጠናቀረችው ዘገባ አለ። ዝርዝሩን ቆንጅታ እየታቀርባለች። በመንግስት ታጣቂ ጥይት ህይወታቸው ያለፈው ሁለቱ ኃይሉ ኤፍሬምና ኢብሳሩንዴ የሚባሉ ሲሆኑ የ16 ዓመቱ ወጣት ኃይሉ ኤፍሬም ከተማዋ ውስጥ ተኩስ በመከፈቱ ከሌሎች ጓደኞቹ ጋር ሆኖ ከተኩሱ ለማምለጥ ሲሮጥ መተው ገደሉት ሲሉ የከተማዋ ነዋሪዎች ተናግረዋል። ደምቢዶሎ መሃል ከተማ ነበር ተኩሱ የተጀመረው። ወደ ቀበሌ 05 አካባቢም ተኩስ ነበር። ልጆቹን እያባረሯቸው ሲመጡ ወጣት ኃይሉ ኤፍሬም በቅጽል ስሙ ቦጌ ነው የሚባለው ቀበሌ 07 በሚገኘው መኖሪያ ቤቱ አቅራቢያ ነው የተገደለው። ሌላው ወጣት ኢብሳሩንዴ ደግሞ ግቢው ውስጥ ቆሞ እንዳለ ተኩሰው ገለውታል ሲሉ የደምቢዶሎ ነዋሪ አስታውቀዋል። አስከሬኑን ወደ ሆስፒታል በመውሰድ ላይ እንዳሉ የመንግስት ታጣቂዎቹ አስቁመው ወደ ቤት መልሰዋቸዋል ብለዋል ነዋሪው። ከሟቾቹ መካከል የ16 ዓመቱን ወጣት የኃይሉ ኤፍሬምን እናት ወይዘሮ ታደሉ ተማምን ማምሻውን ቱጁቤ በስልክ አግኝታ አነጋግራቸዋለች። አኒ መነቀይ ሰንጅራን ሞጆሌ ወጅኒን ገራ ተባከነተ ሲወሊ ተባቹ መጥዮ እኔ ቤት ውስጥ ነበርኩ። እሱ ደግሞ ከልጆች ጋር ሊጫወት ወጣ ብሎ ነበር። ከተማ ውስጥ ብጥብጥ ተነሳ ሲባል መሯሯጥ ጀመሩ። ከፊት ይሮጥ የነበረው ልጄን መተውት ጣሉብኝ። ጓደኞቹ መተው ሲነግሩኝ ሮጬ ሄድኩ። ስደርስ ልጄ ሜዳ ላይ ተዘርግቷል። አንድ ያለኝ ተስፋ እሱ ነበር ብለዋል እናቲቱ። እንዳባትም ሆኖ በባሌ ምትክ የቀን ስራ እየሰራ የሚረዳኝ ልጄን ነው ያጣሁት ብለዋል። የገደሉት ኃይሎች ምን እንዳሏቸው የሟቹ እናት ይናገራሉ። ሬ ፈሰረታይ ናንጀቴ ጋበሴት እንደተቆጥ ደበሉፍካቱ ቢለሳጀለ እንዳይኔ አጅንዳይኔ ሬሳው ላይ ቁጭ በያሉኝ። ትንሿ ሴት ልጄም ነበረች። እሷንም ሊደግሙብኝ ሲሉ በንብርክኬ ታጣቂው እግር ስር ወደቅኩ። እዚያው የልጄ ሬሳ ላይ በወደቅኩበት ይደበድቡኝ ጀመር። ምን አደርጋለሁ? አጋዤን ልጄን አጣሁ። ልጄ በእጁ በርበሬ ፈጭቶ ራሱ ላይ ሸክም ተሸክሞ ከጧት እስከ ማታ ስራ ሰርቶ ነበር የሚያስተዳድረኝ በማለት የሟቹ እናት ወይዘሮ ታደሉ ተማም እያለቀሱ ተናግረዋል። እሳቸው በድብደባው ስለደረሰባቸውም ጉዳት ይናገራሉ። እኔ ጨጨበ እንጅረ ዋን በተኮይ ዋን ወይ ትገሉን ቀቡቶች ተሰባብሬ ያለው ምንም አልተረፍኩም። ከዚህ በኋላ ምንም የምጠብቀው ነገር የለኝም። ቀኑ ጨልሞብኛል። ልጅሽ ከቤት እንዳይወጣ አትከለክይም ነበር ብለው ጎኔን መቱኝ። የልጄ ሬሳ ላይ ቁጭ በይ ብለው አስቀምጠው ነው የደበደቡኝ። ጥለውኝ ሲሄዱም ጮኩ። ሰው ሁሉ ፈርቶ ሸሽቷል አሉ። እኔና ሴቷ ልጄ ሜዳው ላይ ብቻችንን ማልቀስ ጀመርን ያሉት የሟቹ ወጣት እናት አንገቱ ላይ መተው ነው የገደሉብኝ ብለዋል። በኋላ ጎረቤቶች ተሰብስበው ረድተውኝ ልጄን ሸኝተውልኛል። ያስከሬን ሳጥን መግዣ እንኳን አልነበረኝም ሲሉም አክለዋል። ቱጁቤ ከቀለም ወለጋ የፖሊስ አዛዥ ምላሽ ለማግኘት ስልክ ደውላ ነበር። አዛዡ ኮማንደር ቦደና ስልኩን አንስተው ሃሎ ከተባባሉ በኋላ ዘግተውታል። Yo!